ሰላም ጤና ይስጥልኝ ወዲ የዩቲዩብ ቻናል ቤተሰቦቼ በእያላችሁበት ሰላም ጤና ተመኝቻለሁ። እንኳን በሰላም አገኛችሁ። በድጋሜ ለዚህ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ በማድረግ በየጊዜው አዳዲስ አጫጭርና ጠቃሚ የሀገር ቤት መረጃዎችን ታገኛላችሁ። ኢትዮጵያ ከዚህ ከሀገራችን ማለት ነው ማንኛውም መረጃ አመልጣችሁም። ስለዚህ ቻናላችን ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑኝ እየጋበዝኩኝ ለጊዜው ያስኩት አንድ አስደንጋጭ የሚመስል ትንሽ በሀገራችን ውስጥ ያልተለመደ አንድ መረጃ አለኝ። በዛው አጫጭር መረጃዎችን አደርሳችኋለሁ። የመጀመሪያው መረጃ የሚሆነው ባንክ ቤት በኢትዮጵያ ተዘርፏል ነው የሚለው። እንግዲህ እንደደረሰኝ መረጃ የኦሮሚያ ህብረት ስራ ባንክ ለቡ ሙዚቃ ሰፈር ቅርንጫፍ ተዘርፏል ነው የሚለው። እንዲህ ግምቱ 1.7 ሚሊዮን ብር ካዝናውን በመስበር ተዘርፏል። ዝርፊያው የተፈጸመው ለሰኞ አጥቢያ እሁድ ሌሊት ነው ተብሏል። ይህን መልእክት ትናንት ምሽት የተላከው ለአንድ የሚዲያ የሶሻል ሚዲያ ገጽ ወይም ደግሞ ባለቤት ነው። ለዚህ ሰው እንግዲህ ያደረሰው ስለ ጉዳዩ እውነትነት የባንኩ የኮሚኒኬሽን ዳይሬክተር አቶ በለጠ ዋቅ ቤካን ደውሎ አናግሮት ነበረ። ይህ መረጃ የደረሰው ጋዜጠኛ ማለት ነው። እንግዲህ ለጋዜጠኛ ኤልያስ መሰረት ነው ይህን ነገርም ያረጋገጠለት። በዝርፊያው የተጠረጠሩ የባንኩ ጥበቃዎችና ሌሎች በጉዳዩ የተጠረጠሩ የአካባቢው ሰዎች በፖሊስ ቁጥጥር ስርም እንደዋሉ ነው እንግዲህ የተረጋገጠው። አቶ በለጠ ነው እንግዲህ ይህን ነገር የተናገሩት ማለት ነው። እንግዲህ በሀገራችን ይህ እንደዚህ አይነት ነገር የባንክ ዘረፋ እና የመሳሰሉ ትልቅ ዘረፋዎች ብዙም የተለመደ አልነበረም። አሁን አሁን ግን ትንሽ እየተለመደ መጥቷል። ሊቀር የሚገባው ነው። ኢትዮጵያ ሀገራችን እንደዚህ አይነት መጥፎ ነገር ልታስቀር የሚገባትና በፍጹም ልክ እንደ ደቡብ አፍሪካና እንደ ሌሎች አስቀያሚ ሀገሮች እንደነ ብራዚል አይነት በፍጹም ይሄ ነገር ድጋሜ ሊካሄድ የሚገባው አይነት አይደለም። ወደሚቀጥለው መረጃ ሲሄድ እንግዲህ በትናንትናው ዕለት ማለትም በቀን 30/2011 ደቡብ ክልል ጊዜያዊ ኮማንድ ፖስት ከጉራጌ፣ ስልጤ፣ ሀዲያና ከምባታ ዞኖችና የልዩ ወረዳ የፖሊስ አዛዥ የሚሊሻ ኃላፊና የሰላም የጸጥታ ኃላፊዎች በቀጣይ የሚሰሩ እቅዶችና በአተገባበር መምሪያ የምክክር መድረክ በቡታጅራ ከተማ ተካሂዷል። ወደ ሌላው መረጃ ሲሄድ የከተሞች የስራ እድል ፈጠራና የምግብ ዋስትና ኤጀንሲ በተጠናቀቀው በጀት አመት ከ1.5 ሚሊዮን ብር በላይ ለሚሆኑ ዜጎች በተለያዩ የመንግስትና የግል ፕሮጀክቶች ውስጥ የስራ እድል መፍጠሩን አስታውቋል። የ2011 በጀት አመት የእቅድ አፈጻጸም በጀት ማለት ነው ግምገማና የ2012 በጀት እቅድ ውይይት ላይ ያተኮረ የስራ ምክክር መድረክ በአዳማ እየተካሄደ ነው። የኤጀንሲ ዋና ዳይሬክተር ዘነበ ኩማ እንደገለጹት በተጠናቀቀው በጀት አመት ከ2166 የሚሆን ሄክታር መሬት ለሼዶና ለአረንጓዴ ልማት ውሏል። በተጠናቀቀው በጀት አመት ውስጥ ለ99,000 ኢንተርፕራይዞች 7.3 ቢሊዮን ብር መስጠቱንም ገልጿል። የ12ኛ ክፍል ፈተና ውጤትን አርብ ወይም ከዛ በፊት ይፋ ለማድረግ እየተሰራ እንደሚገኝ የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ዋና ዳይሬክተር አቶ አርአያ ገብረ እግዚአብሔር ለልዩ መረጃ የሬዲዮ ዝግጅት ተናግረዋል። እንግዲህ እርማትና ከእርማት ጋር ተያያዥ የሆኑ ስራዎች መጠናቀቃቸውን የገለጹት አቶ አርአያ የቀረው በኤስኤምኤስና በኢንተርኔት የሚለቀቅ ስራ ነው ብለዋል። ተማሪዎች ሞስት ፕሮባብሊ ከአርብ በፊት ሊያገኙ ይችላል ሲሉም ገልጸዋል። ተማሪዎችና የተማሪ ወላጆች ሀሰተኛ ገጾችን ከመጠቀም እንዲቆጠቡ መልእክት ያስተላለፉት አቶ አርአያ ትክክለኛ የፌስቡክ ገጽና የኤጀንሲውን ድረገጽ እንዳለ ተናግረዋል። በሀሰት መረጃዎች እንዳይወናበዱ የኤጀንሲውን ህጋዊ ገጾች እንዲከታተሉ ዛሬ 4 ሰዓት ወይም 8 ሰዓት ከዚሁ ጉዳይ ጋር የተያያዘ መረጃ ይፋ እንደሚደረግም አክለው ገልጸዋል። ወደ መጨረሻው መረጃ ሲሄድ በሐዋሳ ከተማ የሆቴል ገበያው እየቀዘቀዘ መምጣቱን ነው አንዳንድ መረጃዎች እየጠቆሙ ያሉት። እንግዲህ በሐዋሳ ከተማ የሆቴል ገበያው እየቀዘቀዘ ነው። የሆቴል ቱሪዝም ባለሙያዎችም ፍልሰት ከሐዋሳ ወደ አዲስ አበባ እየታየ መሆኑን አንዳንድ መረጃዎች እየገለጹ ነው። እንግዲህ አንዳንድ የሐዋሳ ባለሀብቶች ወይም በሆቴል ዘርፍ የሚንቀሳቀሱ በሆቴልና በአንዳንድ ዘርፍ ማለት ነው ከሐዋሳ ግጭት ከባለፈው ግጭት ጋር ተያይዞ እንግዲህ የሐዋሳ ባለሀብቶች ከሐዋሳ ወደ አዲስ አበባ እየፈለሱ እንደሆነ ነው መረጃው የሚገልጸው።
እንግዲህ ውድ የዩቲዩብ ቻናል ቤተሰቦቼ ለአሁን ያሉኝ መረጃዎች ስለተከታተላችሁኝ ከልብ አመሰግናለሁ። በሚቀጥሉት አዳዲስና ወቅታዊ መረጃዎችን ይዤ ተመልሼ እመጣለሁ። እስከዛው ድረስ በሰላም ቆዩልኝ። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁኝ። በሰላም ያገናኘን። ቻው።